ውድና የተከበራችሁ የፊዲያክቲቭ ፕሮግራም ተከታታዮች በሙሉ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኢንሻአላህ ዛሬ ለየት ያለች የምላት ትንሽ ግጥም ይዤላችሁ ቀርቤያለሁ። የግጥሜ ርዕስ ታማኝ የሁላችን። ሀበሻዊ ጀግና ታማኝ የሁላችን ውቢቷ ኢትዮጵያ ወልዳ የሰጠችን በንለያይ እንኳ በሃይማኖታችን መዋሃዱን አውቀ ደምህ ከደማችን በጭንቃችን ጊዜ ቆመህ ከጎናችን ብርታት ሆነህናል ታማኝ ለትግላችን ብርታት ሆነህናል ታማኝ ለትግላችን። ስለዚህ ይድረስህ እጅግ ምስጋናችን ደግሞም ግዴታ ነው በሃይማኖታችን እንድናመሰግን አዞናል ጌታችን እንድናመሰግን አዞናል ጌታችን። አደራ የምልህ ደግሞ ታማኛችን አሁንም ይቀጥል ይህ አብሮነታችን አሁንም ይቀጥል ይህ አብሮነታችን። ብዙ እንዳሉ አውቃለሁ ለኛ የቆሙልን ከነሱ መካከል በጠቀስ ሁለቱን አክቲቪስት ዮሐንስ ሀብታማያሌውን አክቲቪስት ዮሐንስ ሀብታማያሌውን። በዘር በሃይማኖት ያልተከፋፈሉ ብዙ ልጆች አሉሽ አንቺ ስመጥሩ ብዙ ልጆች አሉሽ አንቺ ስመጥሩ። በሩቅ ላስተዋቀው ኢትዮጵያዊነትህ አንዱ ምስክር ነው ሆዴ ባሻነትህ አንዱ ምስክር ነው ሆዴ ባሻነትህ። ስለዚህ አትጥላው ይህን ጸባይህን ያሳብቃልና ሀበሻዊነትን ያሳብቃልና ሀበሻዊነትን። ሰው መሆን በቂ ነው ሰዎችን ለመርዳት የሚለው መፈክር በታማኝ አንደበት በተግባርም ታይቷል አልቀረም በትምህርት በተግባርም ታይቷል አልቀረም በትምህርት። ያልተደራደረ በሰብአዊ መብት ብዙ የታገለ ሳይፈራ በድፍረት ብዙ የታገለ ሳይፈራ በድፍረት። ታማኝ የሁላችን የኢትዮጵያ ኩራት ነው ብዬ ብናገር ብመሰክርለት ማጋነን አይሆንም ወላሂ በእውነት ማጋነን አይሆንም ወላሂ በእውነት። አንተን ባየው ቁጥር ሁሌም የምመኛት አንድ ነገር አለች ታማኝ ልናገራት አንብብልኝ ልጋብዝህ ስለ እስላም ሃይማኖት አንብብልኝ ልጋብዝህ ስለ እስላም ሃይማኖት።